የኢፌድሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በደቡብ ክልል የተለያዩ አካባቢዎች በመንቀሳቀስ ከዜጎች ለሚነሱ ጥያቄዎች ምላሽ እየሰጡ ይገኛሉ። ከሰሞኑ በተፈጠረው ሀብቷ ከመተታወቁ አኩንታ ልዩ ወረዳ በመገኘት ከማህበረሰቡ ጋር አጭር ቆይታ አድርገዋል። ጠቅላይ ሚኒስትሩም ከልዩ ወረዳው ዋና ከተማ መያም በ67 ኪሎ ሜትር ርቀት ላይ ወደምትገኘው አኮይሻ ቀበሌ በመገኘት ከአካባቢው ነዋሪዎች ጋር ተገናኝቷል። በእለቱም የተለያዩ ህብረተሰብ ክፍሎች አቀባበል ያደረጉ ሲሆን የልዩ ወረዳው ዋና አስተዳዳሪ አቶ ፋንታም ብላቴም ልዩ ወረዳው የ18 ፍልውሃዎች የአምስት አነስተኛ ሀይቆችና የብዛ ህይወት ባለቤት መሆኗን ጠቁሟል። ማህበረሰብም ከአጎራባቾቹ ጋር በህብረት ለመኖር የሚያደርገው ተግባቦት የሚደነቅ ስለመሆኑም አንስቷል። ጠቅላይ ሚኒስትር ዶክተር አብይ አህመድ በበኩላቸው የኩንታ ተፈጥሯዊ ገጽታ በሀገራችን ተስፋ እንድናደርግ ያስቻለ ስለመሆኑም ጠቁመዋል። ወይስ ለኦደ የዚህ ለምለም ምድር ባለቤት የሆናችሁ የኩንታ የአገር ሽማግሌዎች ወጣቶች፣ ሴቶች በዓለም ላይ አልፎ አልፎ በሚታዩ እጅግ ብርቅዬ ከሆኑ የፈጣሪ ስራዎች ቦታ አንዱ የእናንተ ሀገር መሆኑን ማወቃችሁን እርግጠኛ አይደለሁ። እንደዚህ አይነት ምድር ኢትዮጵያ ያላት ወይ እንድንል በሀገራችን እንድንኮራ የሚደንቅ የሆነ የፈጣሪ ስራ የታየበት እጅግ ድንቅ የሆነ ሀገር በመሆኑ ከእናንተ በላይ እኔን እንኳን ደስ አለኝ። በአካባቢ ያለው ሰንሰለታማ ተራራና ውብ ተፈጥሮም ፈጣሪ ሳይሰስት የእጁን ጥበብ ያሳየበት ነው ብሏል። ብዙ ሀገር እንጠራለን። የምንጠራቸው ሀገሮች እንደ እናንተ የታደሉ አይደሉም። እናንተ ግን ፈጣሪ ምንም ሳይሰስት የእጁን ጥበብ የገለጠባችሁ ህዝቦች ስለሆናችሁ ከዚህ በላይ የሚሰጥ ነገር የለም። የሚሰጠው ቀላል ነገር ነው። 100 ቢሊዮን ዶላር ዛሬ ቢሰጣችሁ አንዱን ተራራ ልትሰሩ አትችሉም። ግን በአስር ቢሊዮን ብር መንገድ መስራት ትችላላችሁ። ፎቅ ሊሰራ ይችላል። ሆቴል ሊሰራ ይችላል። ብሩም ይመጣል። የብልጽግና ዘመን ስለሆነ ልማቱም ይመጣል። መቼም ማንም ተመኝቶ የማያገኘው እነዚህን ተራራዎች ግን አደራ ጠብቋቸው። የኩንታ ህዝብ እንግዳ አክባሪና ባህሉን ጠባቂ መሆኑን ጠቁሞም ይህን እንግዳ ተቀባይነታቸውን አጠናክረው እንዲቀጥሉም ጠይቋል። ብዙ ሰዎች ኩንታን እንዲጎበኙ ስለምንጋብዝ ማንኛውም ሰው ከእናንተ አካባቢ ውጭ የሆነ ሰው ከመጣ የእኔ እንግዳ መሆኑን አውቃችሁ ልክ እኔም በፍቅር እንደተቀበላችሁ በፍቅር እንድትሸኙልኝና በተለመደው ፍቅራችሁ እንድትቀበሉ አሁን ያለን እናሳያለን። የሌለንን ደግሞ ካዩ ሰዎች እንሞላለን። ከማህበረሰቡም አንዳንድ ጥያቄዎችም ተነስተው ምላሽ ሰጥተውባቸዋል። ጅማና ኮንታን የሚያገናኝ ጅማና ዳውሮን የሚያገናኝ በዚህ በኩል ከፋም የሚያገናኝ አሁን ያለው ትላልቅ ፕሮጀክት የሳሊኒም ፕሮጀክት ትላልቅ ከባድ ጭነት በመጫን በዛም ስለሚያልፉ አደጋ ላይ ነው ያለው። የጅማ ጭዳ ተርጫ መንገድ ጨረታ እየወጣ ስለሆነ ምንም መነጋገር አያስፈልግም። በጀት ተይዟል። በቅርቡ የምታዩት ይሆናል። ሲስ እንሰራዋለን። ባጭሩ የሚሰራ ነገር ነው። እንግዲህ የጨበራ ጩርጩራ ፓርክን በሚመለከት በተለይ አሁን ህዝቡ እየጠበቀ ያለ ፓርክ ነው። በየጊዜው ከደኑ አንድ ነገር አይበጥስም፣ በጣም ይጠብቀዋል። ግን ችግር የሆነ ምንድን ነው? ከዛ የምነሳ ጎሽም ሆነ ዝሆን በየጊዜው አርሶ አደሩን ይጎዳል። ይህን የሚያክል ፓርክ ካላችሁ እናንተ ፓርክ የምትጠብቁ ከሆነ እኛ የምንፈልገው ፓርክ ስለሆነ እሱን ለማገናኘት ማክሲመም ሙከራ ይደረጋል። ፓርኩም ለውጥ ያመጣል፣ በእርግጠኝነት ለውጥ ያመጣል። ብረቱም፣ ፓርኩም፣ ውሃውም ለውጥ ያመጣል። በግንባታ ላይ ያለው የኮይሻ ኤሌክትሪክ ኃይል ማመንጫ ፕሮጀክት ሲጠናቀቅ ለህዝቡ የተለያዩ የልማት ጥያቄዎችን ይመልሳል ባይ ናቸው። ዩኒቨርሲቲው ይቆያል፣ ሆስፒታል ይቆያል ያልኩበት ምክንያት ኮይሻ ከ30 ቢሊዮን ብር በላይ ይፈልጋል። ስለዚህ አሁን የምናተኩረው እኛ ገንዘብ ፈላልገን ስራው ላይ ስለሆነ ነው። የማናደርገውን እንዳታስዋሹን ያልነው እና ዩኒቨርሲቲ በቅርቡ እንዳትጠብቁ፣ እናንተ ራሳችሁ ዩኒቨርሲቲ ናችሁ። ኮይሻን እንደምንም ብለን እንጨርሳለን። ሀብቱ ራሱ ልማቱና ፓርኩ አንድ ሳይሆን በርካታ ዩኒቨርሲቲዎች ይፈጥራል። ምክንያቱም ብዙም ለጥናት የሚሆን ነገር እዚህ አካባቢ አለ። ከማህበረሰቡ የዞን እንሆን ጥያቄም ተነስቶ ነበር። ወረዳም ሆነ ዞንም ሆነ ሀገርም ሆነ እኔ የምፈልገው ሰው ነው። ሰው ካለ ሰው ብቻ ካለ አለቀ ነገሩ እና ያኛ ዋጋ የለውም። ሰው ደግሞ በደንብ ነው ያለው እዚህ። ከጠያቂነት ወደ መላሽነት
ከተረጅነት ወደ ረጅነት ካሸጋገርነው ለሌላ ይተርፋል እሱ ደግሞ ማድረግ የኛ ስራ ስለሆነ ተባብረን እንሰራለን አይዟችሁ